በስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በዚችም ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ድህነት በስጋ ተሰቀለ መጋቢት 27 በየአመቱ የምናከብረው ጌታችን አምላካችን ህይወታችን በረከታችን ጸጋችን ክብራችን መድሃን ያለም ኢየሱስ ክርስቶስ የተሰቀለበት ትክክለኛ ቀኑ ጥንተ ስቅለት ብለን የምንጠራው ቀን ነው መጋቢት 27 ቀን አሁን ከላይ ያነበብ ነው አጠር አድርገን ያደረስ ነውም መጽሐፈ ስንክሳራችን ይህንኑ በዓል ሲነግረን አጠር ባለመልኩ ሲያስታውሰን ነው እንዲህ ይላል በዚችም ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ድነት በስጋ ተሰቀለ ፈጣሪዋ በእንጨት መስቀል ላይ ተዘርግቶ ተሰቅሎ ባየችው ጊዜ ፀሐይ ጨለመች እርሱም ከመቤታችን ከቅድስት ድንግል ማርያም የነሳትን ለባዊት ነባቢት የሆነች ነፍሱን ከስጋው ለያት ሐዋርያ ጴጥሮስ በስጋ ምውት ሲሆን በመለኮት ሕያው ነው እንዳለ ነፍሱ ከመለኮት ሳትለይ ከስጋ ተለየች በዚያ ጊዜ ስጋ ከመለኮት ሳይለይ በእንጨት መስቀል ላይ ተሰቅሎ ነበር እንዲሁም ነፍስ ከመለኮት ጋር አንድ ሁና እስረኞች ነፍሳትን ትፈታቸው ዘንድ ወደ ሲኦል ወረደች እርሱ ከሰማያት በላይ ከፍ ከፍ ያለ ልዑለ ባህሪ ከአብ ከመንፈስ ቅዱስ ጋር በጌትነቱ ዙፋን ተቀምጦ ያለ ለእርሱ ምስጋና የክብር ክብር ገንዘቡ የሆነ ራሱን ሰውቶ ያዳነን የመንግስቱን ደጆች በፈሳሽ ደሞ የከፈተልን ለእርሱ ስግደት አምልኮት ይገባዋል ለዘላለሙ የመስቀሉን በረከት በላያችን ይድር አሚን ይለናል እንግዲህ በዚህ መጋቢት 27 በታላቅ ክብር የምናስበውን ጥንተ ስቅለቱን ስንናገር መጻፈ ዘንከሳራችንም ይሄኑ ነው መስክሮ ሲነግረን በሌላው በዚህ በመጋቢት 27 ቀን በዚህም ቀን የኢትዮጵያ ንጉስ ሰማዓት ገላውዲዮስ አንገቱን የተቆረጠበት ቀን ነው ይለናል እንዲሁም ይሄ የመጻፈ ዘንከሳራችን ማለትም መጋቢት 27 እንደውም ሲጀምር አንድ አምላክ በሚሆን በአብ በወል በመንፈስ ቅዱስ ስም መጋቢት 27 በዚህ ቀን በገዳም ለሚፈጸም ተጋድሎ ፋና የሆነ በአስቄትስ ገዳም ለሚኖሩ መነኮሳት ሁሉ አባት የሆነ የከበረ አባት ላቁ አባ መቃርስ አረፈ ይልናል ይህን በተመለከተ ራሱን የቻለ ሌላ መራ ግብሪት እንመለሳለን ለዛሬው ግን ትኩረታችን በሙሉ ከጌታችን ከአምላካችን ከበረከታችን ከጸጋችን ከሁሉ ነገራችን ከመዳን ያለም ከኢየሱስ ክርስቶስ ብርሃን መስቀል ጋር የተያዘ ስለሆነ ይህንኑ ትንሽ አጠናክረን ለማየት ወደን ነው በቸርነቱ ጠብቆ ይህንን እንድንሰማ የረዳን የመስቀሉ ጌታ ቸሮ መዳን ያለም ክብርና ምስጋና ለእርሱ ይሁን በመስቀል ላይ ያገኘናት የሁላችን እናት የሁላችን መቤት በእርሱ ፈቃድ እሱን ወልዳ የሰጠችን የሐዘንእናትን መብርሃንም ልመናዋ ጸሎቷ ቃል ኬዳኗ አልተለየንምና ስሟ የከበር የተመሰገነ ይሁን ይህኑ በተመለከተ እንግዲህ እግዚአብሔር አምላካችን እሱ የቅዱሳን አምላክ በቀጣዩ በተለይ በመጋቢ ሀዲስ ዶክተር ሮዳስ ታደሰ በነገረ ክርስቶስ መጽሐፋቸው ላይ ጽፈውት የነበረውን ራሳቸው እንደዚሁ ቀንጨብ አድርገው ያደረሱንን እንደሱ እንዳምላካችን ፈቃድ እንከታተላለን የነገስታት ንጉስ የህይወት ራስ ኢየሱስ ክርስቶስን የአይሁድ ጭፍሮች በዕለተ አርብ የሸዋክሊጎንጉ ነው በራሱ ላይ ደፍተውለታል የሸዋ አክሊል በመቀዳጀቱ በወሪዘ ፍጥረት ምዕራፍ 3 ቁጥር 18 ላይ አዳምን አስቀድሞ ምድር እሾህንና አሜኬላን ታበቅ ልባሃለች ብሎት ነበርና ያንን መርገም ደምሶለት ለአዳም ክሷል ዳግመኛም አዳምና ሔዋን ምክረ ከይሲን ሰምተው የድል ነሾዎች አክሊል ተለይቷቸው ነበርና ያንን ሰማያዊ አክሊል እንደመለሰልን ለማጠየቅ ሲሆን ይህ ይህ ለካሳ አምላካችን ስለፈጸመው የድህነት ምስጢር ቅዱሳት ደናግል በጥልቀት እንዲህ አብራርተዋል ይህንንም የህይወት መገኛ እርሱን የሾ አክሊልን አቀዳጁት መላእክትን የብርሃን ራስቆር የሚያቀዳጃቸው የነገስታት ገዢ የሚሆን እርሱን የሸው አክሊል አቀዳጁት በሸው አክሊልም ከራሱ ክፍል ያቆሰሉት ሺ ናቸው ከራሱም ቁስሎች ደም እንደውሃ በዝቶ ፈሰሰ ፊቱም ደምን ለበሰ ሰውነቱም በደም ተጠመቀ የጽዮን ልጆች እናቱ ያቀዳጀችውን አክሊል ተቀዳጅቶ አዩት ተድላ ደስታ የሚያደርግበትና የሙሽርነቱ ቀን ነውና ማሌ ማሌ ምራፍ 3 ቁጥር 11 ነገር ግን የሾ አክሊልን በመቀዳጀቱ በምድራችን ላይ የበቀሉትን አሜኬላና እሾር ግማንን አጠፋልን ዘፍጥረ 318 ራሱንም በዘንግ በመመታቱ የታላቁን እባብ ሰባቱን ራሶች አስሩን ቀንዶቹን አጠፋልን ብለዋል ራ ዮሐንስ ምራፍ 13 ቁጥር 1 ሊቁ ቅዱስ ኤራቅሊስም ስለፈጸመው ካሳ እንዲህ አስተምሯል የሾ አክሊል ደፍቶ የሞትን ስልጣን ፍርድ አጠፋ በመስቀል ላይ ተቸንክሮ ሳለ ከዙፋኑ አልተለየም ከባህር አባቱ ከአብ ከባህር ህይወቱ ከመንፈስ ቅዱስ አልተለየም በምድር አይሁድ እንደ በደለኛ ሲዘብቱበት መላእክት በሰማይ የከበር ጌትነቱን ይናገሩ ነበር ብሏል እጆቹና እግሮቹ ስለመቸንከሩ አስቀድሞ በነቢዩ ዳዊት አድሮ በመዝሙር 21 ቁጥር 16 ላይ ብዙ ውሾች ከበውኛልና የክፋተኞች ጉባኤ የሚያዙኝ እጆቼና እግሮቼን ቸነከሩኝ አጥንቶቼ ሁሉ ተቆጠሩ እነርሱም አዩኝ ተመለከቱኝም በማለት ውሻ ካፉ ያወጣውን መልሶ ለምግብነት እንዲፈልገው አይሁድም ኦሪትን እለፊ ካላት በኋላ ሲሰሯት በመገኘታቸው በውሻ መስሎ ትንቢት ያናገረባቸው ሲሆን ይህም ሊፈጸም ንጹሐት እጆቹና እግሮቹ በምስማር ከእፀ መስቀሉ ጋር አያይዘው ቸንክረውታል የክብር ባለቤት ኢየሱስ ክርስቶስ ሔዋን በእግሮቿ ወደ እፀ በለስ በማምራቷ በድላ ነበርና ለእርሷ ካሳ ሊሆን ንጹሐን እግሮቹ ሲቸነከሩ በእጆቿም በለስን በመቁረጧ ንጹ ባህሪ ወይም ንጹሐ ባሕሪ እርሱ አምላካችን እጆቹ በችንካር ተቸንክረዋል በመቸንከሩም ለ5500 ዘመን በሰው ልጆች ላይ የሰለጠነ ችንካር ጠፍቶልናል ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በመቸንከሩ ስለፈጸመው ካሳ ደናግል ሲተነትኑ በመቸንከሩም የሞችን ካረን አጠፋልን ሔዋን በእግሮቿ ወደ ጸበለስ ስለተመላለሰች እጆቹንና እግሮቹን በመቸንከር ከፍሏልና በእጆቿም የበለስን ፍሬ ስለቆረጠች ፈንታ በእውነት የእግዚአብሔር ቃል በስጋው ከመስቀል እንጨት ጋር ተቸነከረ በማለት አስተምረዋል መተርጎማን ሊቃውንት እንዳመሰጠሩት ጌታ በእንጨት መስቀል ላይ መሰቀሉ ስለምን ነው ቢሉ እሾህ በሾህ ይነቀላል ነገር በነገር ይወቀሳል እንዲሉ በእጸ በለስ ምክንያት የገባውን ኃጢአት በእፅ ለማውጣት በእፀ መስቀል ላይ ተሰቅሏል ጌታችን ከምድር ከፍ ከፍ ብሎ ስለምን ተሰቀለ ቢሉ ከምድር ከፍ ከፍ ባልኩ ጊዜ ሁሉን እሰባለሁ ብሎ ነበርና ይህን ሊፈጽም ነው ዮሐንስ ወንጌል ምራፍ 12 ቁጥር 32 ዳግመኛም ከምድር ከፍ ከሰማይ ዝቅ ብሎ መሰቀሉ ህሩዬ ማእከለ እግዚአብሔር ወሰብ እንዲል አምላክ ህሩይ ማእከለ እግዚአብሔር ወሰብ እንዲል አምላክ ወሰብ ሆኖ እንዳስታርቀህ ለማጠየቅ ነው በመጨረሻም ምድርን በኪደተግሩ እግሩ እየተመላለሰ እንደ ቀደሳት አየራትን ደሞ ስብ እያጤሱ አስተራኩሰውት ነበርና አየራትን ለመቀደስ ነው ንጹሐ ባህሪ ጌታችንን አይሁድ መስቀሉን አሸክመው ቀራኒዎ ወደሚባል ቦታ ከወሰዱት በኋላ ሁለት ወንበዴዎችን በቀኝና በግራ አድርገው ጌታችንን በመካከል ሰቅለውታል ማቴዎስ 2738 ማርቆስ 1527 ሉቃስ 22 ቁጥር33 ዮሐንስ ወንጌል ምራፍ 1918 ክፎች አይሁድ ይህን ያደረጉበት ምክንያት በክፋት ነው ይኸውም በቀኝ የሚመጡ ሰዎች በቀኝ የተሰቀለውን ወንበዴ አይተው ይህ ምንድን ነው ብሎ ሲጠይቁ ወንበዴ ነው ይሏቸዋል ከዚያም ጌታን ይህስ ምንድን ነው ብሎ ሲጠይቁ ይህስ ከእርሱ ልዩ ነውን አንድ ነው እንጂ ብለው ሰዎችን ለማሳሳት በገራ የሚመጡ ሰዎች በግራ የተሰቀለው ወንበዴ አይተው ይህ ምንድን ነው ብሎ ሲጠይቁ ወንበዴ ነው ይሏቸዋል ከዚያም ጌታን ይህስ ምንድን ነው ብሎ ሲጠይቁ ይህስ ከእርሱ ልዩ ነውን አንድ ነው እንጂ ብለው ሰዎችን ለማሳሳት ያደረጉት ነው ዳግመኛም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት ነው በተጨማሪም ነቢዩ ኢሳይያስ በምዕራፍ 53 ቁጥ 12 ላይ ከአመፀኞችም ጋር ተቆጥሯልና የሚለው ትንቢቱን ሊፈጽም ሲሆን ምስጢሩ ግን እኛን ከጻድቃን ጋር አንድ ያደርገ ዘንድ እርሱ ከበደለኞች ጋር ተቆጥሯል ሌላውም በዕለተ ምጻት እኛን ኃጣንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነበር ማቴዎስ 25 33 ራይ ዮሐንስ ምዕራፍ 1 ቁጥር 7 በሁለት ወንበዶች መካከል ከሰቀሉት በኋላ ጲላጦስም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ጽህፈት በዕብራይስጥና በሮማይስጥ በግሪክም ጽፎ በመስቀል ላይ አኖረው ዮሐንስ ወንጌል ምራፍ 19 የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብልሃት ትጻፍ አሉት ጲላጦስም የጻፍኩትን ጽፍ ያለሁ ብሎ መልሶላቸዋል ይህንንም በህማማት ድርሳኑ ላይ ሲተረጉሙት ጲላጦስ ጽፎ ከራሱ በላይ ያኖረው በደሉን የሚናገር ይህ መጽሐፍ ሁልጊዜ አጋንንት የጻፉትን የእዳችንን መጽሐፍ ያጠፋልን ዘንድ ነው በማለት አራቀው ገልጸውታል ጌታችን በሚሰቀልበት ጊዜ ብርሃን ያለበሳቸውን አምላክ እርቃኑን ለመሰወር ከ6 ሰዓት እስከ 9 ሰዓት ድረስ ፀሐይና ጨረቃ ብርሃናቸውን ነስተዋል ማቴዎስ 2745 ማርቆስ 1533 ሉቃስ 2344 ይህ በጌታ ስቅለት ዕለት እንደሚደረግ አስቀድሞ በነቢዩ አሞፅ ሁለት ጊዜ በትንቢት ተነግሯል ይኸውም የእግዚአብሔር ቀን ብርሃን ሳይሆን ጨለማ አይደለምን ጸዳል የሌለውም ድቅድቅ ጨለማ አይደለም ምን ይላል ትንቢተ አሙፅ ምራፍ 5 ቁጥር 20 እንዲሁም በዚሁ በትንቢተ አሙፅ ምራፍ 8 ቁጥር 9 ላይም በዚያን ቀን ፀሐይ በቀትር እንድትገባ አደርጋለሁ ይላል ጌታ እግዚአብሔር በብርሃንም ቀን ምድሩን አጨልማለሁ ተብሎ እንደተነገረ በዕለተ አርብ በጌታችን ስቅለት ዕለት ስለተደረገው ስለዚህ ታላቅ ተአምር ሊቃውንት ገልጹታል ፀሐይ ብርሃኑን ነሳ ጨረቃም ጨለመ ከዋክብትም በከበረ ስቅለቱ ጊዜ ለምእመናን እንዳያበሩ ብርሃናቸውን ነሱ ጨረቃም በምልአቱ ሳላ አላበራም ፀሐይ ብርሃኑን በነሳ ጊዜ ፍጡራን ሁሉ በጨለማ ተያዙ የፈጠራቸው ፈጣሪያቸው እንደ ሌባ እንደ ወንበዴ በእንጨት ላይ ተሰቅሎ እንዳያዩ ቀኑ ጨለመ ባለሟሉ መልአክም ከሃዲያንን ያጠፋቸው ዘንድ ሰይፉን በእጁ መዞ ይዞ ከመልአክ ተመካከል ወጣ የክርስቶስም ቸርነት በከለከለችው ጊዜ ያ መልአክ የቤተ መቅደሱን መጋረጃ በሰይፉ መታው ቀደደውም ከላይ እስከታችም ወደ ሁለት አደረገው ብሎ በማቴዎስ ወንጌል ምዕራፍ 27 51 ማርቆስ 1538 ሉቃስ 23 45 ላይ የተገለጸውን ሲያብራሩ ማለት ነው እንግዲህ መላእክትም ሁሉ በሰማይ ሆነው እርሱን አይተው በአንድነት ሲቆጡ የአብ ምረቱ የወልድ ትግስቱ የመንፈስ ቅዱስ ቸርነቱ ከለከለቻቸው ፀሐይ ብርሃኑን ነሳ በጨለማ ተይዞ ሲድበሰበስ አለምንም ተወው ይህ ሁሉ ጌታችን ኢየሱስ ክርስቶስ ነፍሱን ከስጋው ከመለየቱ አስቀድሞ ተደረገ ብሎ ቅዱስ አትናቴዎስ በተብራራ መልኩ ገልጾታል ክርስቶስ በተሰቀለ ጊዜ ያን ጊዜ ሰማይ ጨለማ ሆነ ፀሐይም ብርሃኑን ነሳ ጨረቃም ደም ሆነ ምድርም ተነዋወጠች ደንጊያውም ተከፈለ መቃብራትም ተከፈቱ ስለዚህም ለፍጡራን ከፈጣሪያቸው ጋር ሊታመሙ ተገባቸው ብሎም ቅዱስ ሱኑቲው ተናግሯል ማቴዎስ 27 4551 ፀሐይ ጨለመ ጨረቃም ደም ሆነ ከዋክብትም ፈጥነው ወደቁ ብርሃንን ያጎናጸፋቸውን የጌታን ርቃን እንዳያሳዩ ብሎ አባ ጊዮርጊስ ዘጋ ሲጫም ተናግሯል ታዲያ የውሊቅ አባ ጊዮርጊስ ምስጢሩን በመጠቅለል በህማማት ሰላምታው ላይም ብሩ የሆነ ፀሐይ ያን በቀትር በስድስት ሰዓት ጨለመ ጽዱል የሆነ ጨረቃም ደምን መሰለ አስቀድሞ ትንቢት እንደተነገረ ጌታ ሆይ ምስጋና ይገባሃል በማለት ከትንቢተ ነቢያት በመነሳት በዚህ በስድስት ሰዓት ምስጋናው ላይ በሰዓቱ ከተከናወነው ምስጢር በመነሳት አስተምሯል በመስቀል የተሰቀለው የክብር ባለቤት ሰማይን የፈጠረ ነውና በሰማይ ከላይ የተጠቀሱት ተአምራት ሲደረጉ ምድርንም የፈጠረ ነውና በምድር ደግሞ አራት ተአምራት ማለት የቤተ መቅደሱ መጋረጃ ከላይ እስከታች ለሁለት ተቀደደ ምድር ተናውጣ አለቶች ተሰንጥቀዋል መቃብራት ተከፍተዋል ከ500 በላይ ሙታን ተነስተዋል ማቴዎስ 2745 ማቴዎስ 2751 ማቴዎስ 2752-53 ከዚህ በኋላ የተነገሩትንቢት ሁሉ እንደተፈጸመ አይቶ የህይወት ውሃ ምንጭ ጌታ ከኛ ጽማ ነፍሳችንን ለማራቅ በፈቃዱ ተጠማው ባለጊዜ ነቢዩ ዳዊት አስቀድሞ በመዝሙር 68 ቁጥር 21 ላይ ወወደዩ ሃሞተ ውስተ መብልየ ዋስተዩኒ ብሄያ ለጽምየ በምግቤ ሃሞት ጨመሩበት ለጥማቴም ሆምጣጥ አጠጡኝ በማለት የተናገረው ትንቢት ሊደርስ ሊፈጸም አይሁድ በዚያም ሆምጣጤ የመላበት ዕቃ ተቀምጦ ነበርና እነርሱም ሆምጣጤውን በሰፍነግ ሞልተው በሁጾጵ አድርገው በአፉ ውስጥ ጨምቀውታል በመጠማቱም ከእኛ ጽማ ነፍስን እና መራራ ሐሞትን በመቅመሱም ከሰው ልጆች ላይ መራራው ሞት ጠፍቷል ሊቁ አባ ጊዮርጊስ ዘጋ ሲጫም በሰባቱ ጊዜያት የጸሎት መጽሐፉ ላይ ጌታችን ሐሞትንና ከርቤን መጠጣቱ ስለምን እንደሆነ ሲናገር ነባቢ የሚሆን የጎንህን ደም ታጠጣን ዘንድ ተጠማው ባልክ ጊዜ ሐሞትን ከርቤን ያጠጡህ ጌታ ምስጋና ላንተ ይገባል በማለት ገልጧል ቅዱሳን ደናግልም መራራ ሐሞትን ጌታችን በመቅመሱ ለአ 5500 ዘመን የሰለጠነ መራራ ሞት ከሰዎችም ስለመወገዱ እንዲህ ብለዋል ጌታችን ኢየሱስ መጣጣውን ቀምሶ በመጽሐፍ የተጻፈው ሁሉ ደረሰ ተፈጸመ አለ በጉሮሮ መጠማትና ባንደበቱ መድረቅ ከስጋና ከነፍስ መጠማት አዳነን በቀትርም ጊዜ የዝሆን ሐሞትና ከርቤ የተቀላቀለበት መጻጻንና የበግ ሐሞትን በመጠጣቱ የጣፈጠ የበለስ ፍሬን ስለበሉ በሉ ስለ አዳምና ስለ ህዋን ከፈለ ለእኛም ምርር የሆነ ሞትና እርግማንን አጠፋልን በማለት ተንትነው ጽፈዋል ነገረ ክርስቶስ እንግዲህ እጅግ በጣም ሰፊ የሆነ ምስጢር ያለው ነው በመስቀል ተሰቅለህ ፋያታዊ ዜማንን ያሰብከው አምላካችን ኢየሱስ ክርስቶስ ወይ በቸርነት አሰበን ብለው ነው እንግዲህ መጋቢ አዲስ ሮዳስ ከመጽሐፋቸው ጠቅሰው ለሁላችንም ህይወት የሆነን ዘንድ ይህንን የመጋቢት 27 በዓል በምን መልኩ ማሰብ መዘከር እንዳለብን ጠቆም ያደረጉን የህይወትን ቃል ያሰማልን መድን ያለም በዕድሜ በጸጋ ይጠብቅልን ይህኑ በተመለከተ በዚሁ በመጋቢት 27 ቀን ከሚቀደሰው ቅዳሴ ከቅዱስ ዮሐንስ አፈወርቅ ቅዳሴ ማለት ነው እጅግ በጣም አቀንጨብ አድርገን ይህንኑ እለት እንዴት አድርገው እንደጻፈው ታላቁ ሊቅ ዮሐንስ አፈወርቅ እንደገለጸው ደግሞ ቀጣዩን አጠረ ባለመልኩ ለማየት የተሰበሰብን የተሰበሰብንኛም የማይታመም የእርሱን ህማሙን እናገራለን የማይሞት የእርሱን ሞቱን እናገራለን ከደቀ መዛሙርቱ ጋር በተቀመጠባት በዚያች ሌሊት በአባቱ ፈቃድ በራሱን ፈቃድ ሰውነቱን ለሞት ሰጠ ሁሉን የያዘውን የያዙት። ሁሉን የሚገዛውን አሰሩት የህያው የአምላክን ልጅ አሰሩት በቁጣ ጎተቱት በፍቅር ተከተላቸው በሚሸልተው ፊት እንደማይናገር እንደውሃ በግ በኋላቸው እየተከተለ ወሰዱት ሊቃነ መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት ኃጢአትን ይቅር የሚለውን ሀጥ አሉት በመኳንንት በሚፈርደው በእርሱ ፈረዱበት ለሱራፌል ዘውድ የሚያቀዳጃቸውን የሸው ዘውድ አቀዳጁት ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ ለበሱት ኪሩቤል በሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አጽንቶ ፊቱን ጸፋው የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ ይህን ያህል ትህትና እንደምን ያለ ትህትና ነው ይህን ያህል ትዕግስት እንደምን ያለ ትዕግስት ነው ይህን ያህል ዝምታ እንደምን ያለ ዝምታ ነው ይህን ያህል ቸርነት እንደምን ያለ ቸርነት ነው ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው ፍቅር የአምላክ ልጅ ከዙፋኑ ሳበው እስከ ሞትም አደረሰው በደል ሌለበትን እንደ በደለኛ ሰቀሉት ሕይወትን የሰራውን ከበደለኞች ጋር ቆጠሩት አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ ወዮ በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ ወዮ በአዳም ፊት የህይወት መንፈስን እፍ ያለ አፍ ከሐሞት ጋር የተቀላቀለ የኮመጠጠ መጻጻን ጠጣ ወዮ የወልድን መከራውን የሚናገር ምን አፍ ነው ምን ከንፈር ነው ምን አንደበት ነው የፍቁር የጌታ ህማማት በተነገረ ጊዜ ልብ ይለያል ህሊናም ይመታል ነፍስም ተንቀጠቀጣለች ስጋም ይደክማል የማይሞተው ሞተ ሞትን የሸረው ዘንድ ሞተ ሙታንን ያደናቸው ዘንድ ሞተ የምትወዱት ሰዎች ፈጽሞ አልቅሱለት ወየው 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 አማኔል አምላካችን ወየው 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 መድኃኒታችን ኢየሱስ ወየው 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 ንጉሳችን ክርስቶስ ወየው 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 ጻድቃን ከእንጨት አወረዱት ስጋውንም ለመገነዝ ከርቤ የሚባል የጣፈጠ ሽቱና ንጹሕ በፍታን አመጡ ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ያው የማይሞት የማይለወጥ ከድንግል ማርያም የተወለደ አቤቱ ይቅርበለን ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ያው የማይሞት የማይለወጥ በዮርዳኖስ የተጠመቀ በመስቀልም የተሰቀለ አቤቱ ይቅርበለን ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ያው የማይሞት የማይለወጥ በሶስተኛው ቀን ከሙታን ተለይቶ የተነሳ በክብር በምስጋና ወደ ሰማይ አረገ በአባቱም ቀኝ ተቀመጠ ዳግመኛም በጌትነት ይመጣል በሕያዋንና በሙታን ለመፍረድ አቤቱ ይቅር በለን ለአብ ምስጋና ይሁን ለወልድም ምስጋና ይሁን ለመንፈስ ቅዱስም ምስጋና ይሁን ዛሬም ቢሆን ሁልጊዜም ቢሆን ለዘላለሙ አሜን ይሁን ይሁን ይደረግ በማለት ነው እንግዲህ በታላቅ ምስጢር ቅዱስ ዮሐንስ አፈወርቅ። ከምንቀድሳቸው ቅዳሴያት አንዱ በሆነው በሱ ቅዳሴ ላይ በዚህ መልኩ የጌታችንን ህማምና መከራ የነገርን አምላካችን አሁንም ከዚች ለትረሪት በረከት ያሳትፍን በቀጣዩ ሳምንት ያው ህማማትን ስለምንቀበል በዚህ በ2015 ማለት ነው በህማማት ደግሞ በርካታ ከዚሁ ከህማሙ ለእኛ ካደረገበት ከወጣበት ከወረደበት መስቀሉን ከተሸከመበት አምላካችን ያን ሁሉ መከራ ተቀብሎ እኛን ካዳነበት በረከት እንሳተፍ ዘንድ ያንንም ደግሞ በልባችን የስልብን ዘንድ አይናችንንም ከመስቀሉ ልባችንም ከቃሉ እንዳያረቅብት ደጅ የምንጠናበት ሳምንት ነው እና በዚያ ደግሞ በበለጠ እየተነጋገርን እርሱን አምላካችን እያሰብ ነው ፍቅሩን በልባችን ሰዎችን እንዲስልብን እየተማጸንውን ሰነብታለን በዚህ ላይ አንዲት ነገር ብቻ እናንሳና ጠቅለል ልናርገው በተለይ በተለይ የዛሬው ጥንተ ስቅለት ነው ስንል ክርስቶስ የተሰቀለው መጋቢት 27 ቀን ትክክለኛው ቀኑ ከሆነ እንደገና በሌላ ጊዜ በአለ ስቅለትን ማክበር ለምን አስፈለገ የሚል ጥያቄ ባይምሯችን ሊጉላል አይችል ይሆናል በእርግጥ ጥንተ ስቅለቱን ማክበር በበቃ ነበር ሆኖም ክርስቶስ የተሰቀለው በዕለተ አርብ ሲሆን ከመቃብር የተነሳውም በዕለተ እሁድ በመሆኑ ስቅለት ከዕለተ አርብ ትንሣኤም ከዕለተ እሁድ እርገት ደግሞ ከዕለተ ሐሙስ እንዳይወጡ ሌሎቹም በዓላትና አጽማት በተወሰነላቸው ቀን እንዲውሉ ማድረግ ይቻል ዘንድ የቀድሞ አባቶችና ሊቃውንተ ቤተ በተለይም ዲሜጥሮስ ማለት ነው ሰባት አዋዳት አዘጋጅተውና ቀምረው ሁሉም ስርዓቱን ጠብቆ ድርጊቱ በተፈጸመበት ቀን እንዲከበር የወሰኑ በመሆኑ ነው በዚህም መሰረት ጥንተ ስቅለቱ መጋቢት 27 ቀን በየአመቱ እየታሰበ በአለ ስቅለቱ ደግሞ ከሰሙነ ህማማቱ ጋር በአመት አንድ ጊዜ በእለተ አርብ በጾምና በጸሎት እንዲሁም በአክፍሎትና በስግደት እንዲከበር በማድረግ ህግና ስርዓት ስለሰሩ በዚሁ መሰረት ሲፈጸም ይኖራል ወደፊትም ይቀጥላል ያው ከዘጠኙ አበይት ባላት ታዲያ አንዱ የሆነው ደግሞ ሌላው የጌታችን የጽንሰቱ የመጸነሱ በዓልም በዚሁ በታላቅ ድምቀት የሚከበርበት ሳምንት መጋቢት 29 ነው ይህም ደግሞ ሌላ በዓል ተጭኖት ነው እንጂ መጋቢት 29ም ጌታችን ክርስቶስ ከሙታን የተነሳበት ጥንተ ትንሣኤ ጥንተ ስቅለት ዛሬ ነው ካል ስንሣኤም ከሶ ቀን በኋላ ስለሆነ ጥንተ ትንሣኤ የምንለውም መጋቢት 29 በመሆኑ እንደ ጥንቱ ስቅለቱ ሁሉ ጥንተ ትንሣኤውም ከበዓለ ጽንሰቱ ጋር አብሮ የሚታሰብ መሆኑን ልንዘነጋው አይገባንም ይለናል በሌላ ምንጭ ያገኘ ነው ደግሞ ይህንኑ የዛሬውን በዓል ለምን መጋቢት 27 ጥንተ ስቅለቱ ከሆነ ለምንድን ነው ሌላ በዓል አክብረን ወይም ደግሞ ሌላ ስቅለት የምናክብረው ለሚለው እለተ አርብን እንዳይለቅ እለተ እሁድን ስንስተን ሳይው ደግሞ እንዳይለቅ እርገትም እንደዚሁ ታሙስን እንዳይለቅ በሚል አባቶቻችን በእውነት በተለይ በተለይ ዲሚጥሮስ የቀመሩ ባለቤት የሆነ እሱ እግዚአብሔር ለምኖ ተማጽኖ ጸልዮ ጾሞ ያገኘው የቀመር ሁኔታ ነው እና በየአመቱ የሚቀያየረው ለምንድን ነው ቢባል ለዛ ለዛ ስለሆነ ነው ያችን እለት እንዳይለቅብኝ የባክህን ብሎ ተማጽኖት ይችን የለተ አርቧን ወይም ደግሞ መጋቢት 27 ጌታችን የተሰቀለባትን ቀን በየዓመቱ በተለያየ ቀናት የምናከብረው እንደ እግዚአብሔር ፈቃድ እንግዲህ ቀኑን እንዳይለቅ አምላካችንን ተማጽኖ ባገኘው ቀምር ነው ማለት ነው እንጂ ትክክለኛ ጌታችን የተሰቀለበት ቀኑ መጋቢት 27 እንደሆነ ትንሳኤውም ወይም ጥንተ ትንሳኤው መጋቢት 29 ነው መጋቢት ሀያ ዘጠኝ ሌላው በአሉ ደግሞ ከዘጠኙ አበይት በዓላት አንዱ የሆነው የእሱ የራሱ አምላካችን የተጸነሰበት ቅዱስ ገብርኤል መቤታችን ሲያ በስርዓትና ጌታችን የዕለ ጽንስ ሆኖ በማጸሩ ያደረበት በስርዓቱን የተቀበለችበት አሜን ይሁንልኝ ይኩንኒ ይደረግልኝ ብላ የተማጸነችበት ወይም ደግሞ እናቱ መብራህን የተቀበለችበት ጌታም የተጸነሰበት ቀን ነው መጋቢት ሀያ ዘጠኝ እሱን ደግሞ በጊዜው እነጋገርበታለን ይህንኑ እንደው ጠቆም አድገን ለማስታወስ ያህል ነው የመስቀሉን ፍቅር በልቦናችን ይሳልብን መስቀሉን እያየን የምኖርበትን ልቦናውን ለሁላችንም አይንሳን አምላካችን የቀጠሮ ሰዎች ይበለን ቸርነቱና ምረቱን አብዝቶ ይህችን እለት በልጠ ክብርና ጸጋ እንድናስባት እንድናከብራት ለእኛ የተደረገልን ውለታ ለእኛ የተደረገልን ያንን ፍጹም የሆነውን ፍቅር ቅዱስ ዮሐንስ አፎወርቅ እንደገለጸው እንደምን ያለ ፍቅር እንደምን ያለ ትህትና እንደምን ያለ ሰው ማፍቀር ነው ብሎ እንደተናገረ እንደምን ያለ ዝምታ ነው እንዳለ አምላካችን ለእኛ ሲል ይህን ሁሉ መቀበሉን እያሰብን ፍቅሩ የምናስብበት ምረትና ቸርነቱን አምላካችን ለሁላችንም እንዲያበዛልን ለሀገራችን ለህዝባችንም ደጉን ጊዜ እንዲያቀርብልን ፈቃዱ ይሁንልን አምላካችን በህይወት በጤና ጠብቆ ለዚህ እንዳደረሰን ደግሞ ለቀጠሮ ሰዎች ይበለን አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር ከመስቀሉ የተገኘውን ቅዱሱን ያንን ለሁላችንም የተሰጠንን ሰማያዊውን ማዕድ ቅዱስ ስጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን በቸርነቱ እንዲረዳን ፈቃዱ ይሁንልን አሚን ይቆየን